ሰላም ውድ ተመልካቾች እንዴት አላችሁልን? እንግዲህ አሁን ደግሞ ፎቶሾፕ ላይ እንዴት በ3D መጻፍ እንችላለን የሚለውን አሳያችኋለሁ። እንግዲህ መጀመሪያ አሁን አዲስ ፎቶሾፕ ዶክመንት ክሬት አድርገን 5 ኢንች እናደርገዋለን። እንደምታዩት አሁን እንደዛ ነው የሰራሁት። ከዛ የምትፈልጉትን ጻፉ። ቴክስት ቱል ላይ ሄዳችሁ እኔ ለምሳሌ ኢዩ እየጽፋለሁ። እንደምታዩት አሁን ኢዩ እየጽፋለሁ። ከዛ ወለድ ጥቁር ላይ ያደርገዋለሁ። እንደምታዩት ይጽፋታል። ከዛ ትንሽ ከፍ እናደርጋታለን። ኮንትሮል ሲ ተጭነን እንደምታዩት አሁን አሪፍ ኢምትን መጥቶልኛል። ከዛ በኋላ ምንድነው የማደርገው? ይሄንን ኮፒ ደብል ክሊክ አደርጋለሁ። ድጋሚ እሱ ላይ ተፈጥራለሁ። ስለዚህ ኮንትሮል ጄ ስነካ እንደምታዩት እዚህ ጋር ኢኮፒ አለኝ። ያዝ አድርገው ነው ለሳወጣ ሁለት ይወጣልኛል ማለት። ስለዚህ ትንሽ ብቻ ከፍ እናደርገውና እንደምታዩት ከመጀመሪያው ኮሪጅናል ትንሽ ብቻ ከፍ እናደርጋለን። ከዛ የመጀመሪያው ጋር እንሄዳለን። እንደምታዩት እዚህ ጋር ከዛ ኢፌክት ላይ ሄዳችሁ ከለር ኦቨርሌይ ጋር ትሄዳላችሁ። እንደምታዩት አሁን ከለር ኦቨርሌያችን ላይ ሰማያዊ ይሁን ኦኬ ነው። ከዛ በኋላ እናንተ እንደምታዩት አሁን እንደዚህ አይነት ነገር ነው ይመጣልናል። እኔ ይህን ከስር ነው ማድረግ የምፈልገው። ስለዚህ እንዲህ አይነት ነገር መጣልኝ ማለት ነው። እንደምታዩት አሁን ይመጣልኛል። በራሱ 3D ይመስላል፣ ግን አንዳንዴ ትንሽ እናስተካክለውን ብቻ እናስተካክል። ትንሽ ዝቅ አድርገትና ዙም ላድርግላችሁ። እዚህ ጋር ላሶ ቱል ፖሊጎናል ላሶ ቱል እናደርጋለን። ራይት ክሊክ አድርገን ላሶ ቱል ምትራን ፖሊጎናል ላሶ ቱል እናደርጋታለን። ክሊክ እያንዳንዱን ዳር ክሊክ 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 ታደርጋላችሁ። ይሄንን አዲስ ሌየር ተፈጥሩና አሁን ራይት ክሊክ ታደርጉና ፊል ትሉታላችሁ። ፊላችንን ከለር እናደርጋለን። ከዛ ትንሽ ከዋይት ከብላክ ትንሽ ከፍ ያለ ግሬ አካባቢ እናደርገዋለን። ኦኬ ነው። ከዛ አሁንም ደግሞ እንሄዳለን እዚህ ጋር እንደምታዩት ይሄንን ራይት ክሊክ አደርጋለሁ። ፊል እለዋለሁ። ከለር ላይ ትንሽ ከፍ ያለ ግሬ ያደርገዋለሁ። ኦኬ እንላለን። ኦኬ እላለሁ። እንደምታዩት አሁን ይሄንን ዲሴሌክት ላደርገዋለሁ። እንደምታዩት ትንሽ እየመጣ ነው በዚህ በኩል። በዚህ ጋር ደግሞ መጨረስ ያለብንን እንጨርስ። እዚህ ጋር ምንድነው የምናደርገው? እዚህ ጋር ክሊክ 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 ከዛ ይሄንን ተሳስቻለሁ ከአዲስ ስራው ክሊክ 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 አሁን ራይት ክሊክ አድርገን ፊት ስንለው ከለሩን እዛው እንዳለ ማለት ነው። እነዛው ዩቲዩብ ክሊክ ባረግ እነዛው ዩቲዩብ ከለር ባረግበት አሁን እንደምታዩት ሙሉ ይሆናልኝ ነው ማለት ነው። እንደምታዩት እዚች ጋር ይቀራኛል። ከዛ ይሄንንም አንድ እናደርግና ፊል እናደርግበታለን። ከለር ላይ ኦኬ እንላለን የነበረበት። አሁን እንደምታዩት አሁን ትንሽ አዛባብኝ ይሄኛው። ስለዚህ ይሄንን ሌየር ዝቅ አደርገዋለሁ ማለት ነው። ይሄንን ከፍ እናደርገውና እንደምታዩት አሁን ሌየሩን ዝቅ አደርገዋለሁ። እንደምታዩት አሁን እዚህ ጋር ጨረሰልኝ ማለት ነው። ዲሴሌክት ስለው እንደምታዩት አሁን አሪፍ ነገር መጥቶልና እዚህ ጋርም ክፍተት ያለው እዚህ ጋርም ክፍተት ያለው እዚህ ጋርም ክፍተት ያለው። አሁን ሌላኛው የምንሰራው ነገር ምንድነው? አዲስ ሌየር እንፈጥራለን። እዛ ሌየር ጋር ይሄንን ሌየር ከሁሉም በላይ መሆኑን አረጋግጡ።
እሱን እንከትማለን ማለት ነው። አሁንም እንደዛኛው ፖሊጎን ቱል ላይ ፊል ኦኬ እንደምታዩት እንደዚህ ይሆናል። ይሄኛውንም እንደዛ ከዚህ ፊል ኦኬ ከዛ ይሄንን እዚህ አሁን እዚህ ጋር ከርብ ስላለው ይሄንን ማግኔቲክ ላይ እናደርጋለን። ያዝ እዛ እንዲከተልልን እናደርጋለን ማለት ነው። እንደምታዩት ተከተለልን ነው። ከለገና ራይት ክሊክ ኦኬ እንላለን። እንደምታዩት አሁን ይሄንን ዲሴሌክት እንላለን። ጨረስን ማለት ነው። እንደምታዩት አሁን አሪፍ የሆነ 3D ቴክስት ወጥቶልናል። ከፈለግን አሁን እዚህ ላይ ኢፌክት እንጨምራለን። ድሮፕ ሻዶ ከፈለግን ማድረግ እንችላለን። የፈለግነውን ነገር ማድረግ እንችላለን። መጀመሪያ ሁሉንም መርጅ እናደርጋቸዋለን። መርጅ የምትለውን ነካታለን። ከዛ ቀጥሎ በቃ ማድረግ ነው ፈለግነው ነገር። እንደምታዩት አሁን እንደዚህ ከጨረስን በኋላ ሴቭ ማድረግ ነው የሚጠበቅብን ማለት ነው። እንግዲህ የዚህ ሳምንት ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው